የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ለተፈራረሙት የሰላም ውል ከውጭም ከውስጥም የሚሰጠው ድጋፍ አድናቆትና ውዳሴ ዛሬም እንደቀጠለ ነው። ተፈራራሚዎች ስምምነቱን ገቢር ለማድረግ ቃል እየገቡ ገቢር የማድረጋቸው ጅምርንም እያስመሰከሩ ነው። የዛኑ ያክል ስምምነቱ እንቅፋት ይገጥመዋል የሚለው ስጋት እያየለ የገቢራዊነቱ ሂደት ምናልባትም ከተፈራራሚዎች ፍላጎትና አቅም ውጪ ሊጨናጎል ይችላል የሚለው ግምት እየጠነከረ የሀያላን ዛቻም እየተደጋገመ ነው። ለስምምነቱ የሚንቆረቆረውን ድጋፍ አድናቆትና ቃል ስምምነቱን አቃርጠው ከያዙት ተስፋና ቀቢጸ ተስፋ ጋር አሰባጥረን እንቃኛለን። ላፍታም አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ እኛ አንድ እርምጃ ይሆናል ተወያይተናል፣ ተስማምተናል፣ ፈርመናል። ቀጥሎ የሚጠበቅብን የገባነውን ቃል በታማኝነት በመፈጸም ሰላሙን ዘላቂ ማድረግ ነው። ስምምነቱ ለገቢራዊነቱ የተገባው ቃልም በትንሹም ቢሆን ገቢር ሆነ። ጠቅላይ ሚኒስትሩ አዲስ አበባ ላይ ለምክር ቤት እንደራሴዎች ማብራሪያ ሲሰጡ ማክሰኞ የእርዳታ መድኃኒትና የሕክምና ቁሳቁስ የጫኑ መኪኖች ትግራይ ርዕሰ ከተማ መቀሌ መግባታቸውን የዓለም ቀይ መስቀል ኮሚቴ አስታወቀ። በማግስቱ ሮብ የዓለም ምግብ ድርጅት WFP የላከው የእርዳታ እህል ትግራይ ገባ። የድርጅቱ የበላይ ኃላፊ ዴቪድ ቤስሌይ በትዊተር የእርዳታ እህል ትግራይ መግባቱን አደነቁ። የሰላም ስምምነቱ ከተፈረመ ወዲህ ይህ የመጀመሪያው እንቅስቃሴ ነው። ጥሩ ጅምር መጠናከር አለበት። ሁሉም ወገኖች ስምምነቱን ማክበር አለባቸው እያሉ ቀጠሉ። ለስምምነቱ ገቢራዊነት የሚገባው ቃልም እንደቀጠለ ነው። የህዝባዊ ወያኔ ሓርነት ትግራይ ህወሓት ዋና ተደራዳሪ ጌታቸው ረዳ ትናንት እሁድ የሰላም እድል ግን ሙሉ ሙሉ የሰላም እድሉ ሙሉ ለሙሉ እንዲያድግ ወደ ተሻለ ደረጃ እንዲደርስ ሁላችንም በተቻለን ሁሉ መንቀሳቀስ አለብን። ድጋፍ አድናቆቱም አላባራም። የተባበሩት መንግስታት ድርጅት የቀድሞ ዲፕሎማትና የህግ ባለሙያ ባይሳ ዋቆያ ባለፈው ሳምንት እኔ ገና ተደራድረው ተወያይተው አጀንዳ ወስዶ ለድርድር ይዘጋጃሉ ብለን ስንል ተስማምተናል ብሎ መግለጫ ወጡ። እጅግ በጣም አስደሳች ነው። የቀድሞው ፖለቲከኛና የፖለቲካ ተንታኝ ያሬድ ጥበቡ ትናንት እጅግ በጣም ተደስቻለሁ። አልጠበቅኩም በዚህ ስፋትና ጥልቀት መግባባት ላይ በዚህ አጭር ጊዜ ውስጥ ይደርሳሉ ብዬ። እዛ መግባባት ላይ በመድረሳቸው በጣም ደስ ብሎኛል። የኢትዮጵያ መንግስትም ወታደራዊ ድል አገኘሁ ወይ ምናምን ብሎ በሚመጻደቅ መልኩ የስምምነቱን ውጤት ለመግለጽ ፈቃደኛ ባለመሆኑ ያሳየው ትህትና ወድጀዋለሁ። በህዝባዊ ወያኔ ሓርነት ትግራይ በኩል የጦርነቱ መቀጠል የህዝቡን ረሃብ፣ የመድኃኒት እጦትና ችግር ይበልጥ አባብሶ ከቁጥጥር ውጭ ያደርገዋል የሚል ግምገማ ላይ በመድረሳቸው ከዚህ ተነስተው በድርድሩም ላይ ብዙ ለመስጠት ፈቃደኛ በመሆናቸው አድንቄያቸዋለሁ። ደስታ ያጫረው ድጋፍ አድናቆት የሚንቆረቆርለት የሰላም ስምምነት ሙሉ በሙሉ ገቢራዊነቱ አሁንም ጥርጣሬ፣ ስጋት፣ እንቅፋትም ተጋርጦበታል። የዓለም ምግብ ድርጅት የበላይ ኃላፊ ዴቪድ ቤስሌይ ሁሉም ወገኖች ሲሉ ስምምነቱን ከፈረሙት ውጪ ያሉ ግን አስከፊ ጥፋት፣ ዘግናኝ የሰብአዊ መብት ጥሰት በተፈጸመበት ጦርነት የተካፈሉትን ወገኖች በሙሉ ማለታቸው በእርግጥ አላጠራጠረም። የቤስሌይም ሆነ የሌሎች ዓለም አቀፍ ድርጅቶችና መንግስታት ማሳሰቢያ፣ ስጋትና ጥርጣሬ ምንጮች በሰላም ስምምነቱ ተፈራራሚዎች መካከል ካለው አለመተማመን እኩል በናይሮቢው ስምምነት የውጭ ኃይል ተብሎ የተጠቀሰው የኤርትራ ጦር ከኢትዮጵያ ግዛት መልቀቅ አለመልቀቁ አንዱ ነው። ስምምነቱን እጅግ አስደሳች ያሉት የፖለቲካ ተንታኝ ያሬድ ጥበቡም ኤርትራ ጦሯን ፈቅዳና ፈጥና ከኢትዮጵያ ማስወጣቷን ይጠራጥራሉ።
ለጥርጣሪያቸው መሰረት ያደረኩት የኤርትራን መንግስትን መርህ የመሪዎቹን ያለፈ ድርጊትና ያሁን ፍላጎት ነው። እና ደግሞ የኤርትራም ደግሞ በኢትዮጵያ ፖለቲካ ውስጥ እጇን ለማስገባት ያላት ፍላጎት የኤርትራ ኢኮኖሚ ሁኔታ የኢትዮጵያን ኢኮኖሚ ለመጠቀም ከዚህ በፊትም ከ20 አመት በፊትም ወደ ጦርነት ይወሰድን አንዱ ምክንያት የኢትዮጵያ ኢኮኖሚ ላይ የበላይ ለመሆን ያረጉት የነበረው ጥረት ከኢትዮጵያ መንግስት መሪ ከነበሩ በወቅቱ ከነ አቶ መለስ ጋር ያስገባቸው ግጭትም ጭምር ነው ወደ ኢትዮኤርትራ ጦርነት ይወሰደውና አሁን ደግሞ በዚህ በትፌልፍና በብልጽግና መሐከል በነበረው የፖለቲካ መፈራቀቅና ልዩነት መሃል ኤርትራ በቀላሉ ኢትዮጵያ ላይ ያገኘውን እቅም በተለይ ደግሞ አሁን የጦር ኃይሉንም የመምራትም የመቆጣጠርም አይነት እድል ስላገኘ ይሄንን በቀላሉ ትቶ ይወጣል ብሎ ማሰብ አይቻልም። የህወሓት ዋና ተደራዳሪ ጌታቸው ረዳ ትናንት ለትግራይ ክልል ጋዜጠኞች በሰጡት መግለጫ ከታዛቢ ተንታኞች ስጋትና ጥርጣሬ ማልፈው የኤርትራ ጦር አሁንም የትግራይ ሰላማዊ ህዝብን እያሰቃየ ነው ብለዋል። ኤርትራ ዝቀሳሱል ከባቢ ስቃይ ህዝብን ህዝቡን ደዋ ይበለን ምንም ዘጠራጥር ነገር ይበለን ዝፈናቀል ህዝቢ የኤርትራ ጦር በሚንቀሳቀስባቸው አካባቢዎች የህዝባችን ስቃይ አልቆመም። የተፈናቀለው ህዝብ ወደ ቀዬው አልተመለሰም። በስምምነቱ መሰረት የህወሓት ተዋጊዎች ትጥቅ መፍታት ያለባቸው ካለፈው ሳምንት ማክሰኞ ጀምሮ ነበረ። ከባድ የጦር መሳሪያዎችን ለኢትዮጵያ ፌደራላዊ መንግስት የመከላከያ ሰራዊት የሚያስረክቡት ደግሞ የውጭ ኃይል የተባለው የኤርትራ ጦርና ከፌደራሉ መንግስት ሰራዊት ውጭ ያሉ ተዋጊዎች የትግራይ ክልልን ለቀው ሲወጡ ብቻ ነው። የህወሓት ታጣቂዎች ትጥቅ መፍታት ስለመጀመር አለመጀመራቸው እርግጥ እስካሁን በግልጽ የሚታወቅ ነገር የለም። ከባድ ጦር መሳሪያ ማስረከቡ ግን ስምምነቱ ከትግራይ መውጣት አለባቸው ያላቸው ኃይላት ሳይወጡ ይጀምራል ብሎ መጠበቅ እርግጥ ጅልነት ሊሆን ይችላል። አቶ ጌታቸው እንዳሉት ደግሞ የትግራይ ህዝብ የደህንነት ዋስትና ሳያገኝ ትጥቅ መፍታት ብሎ ነገር የለም። እጥቅን አይመርጋፍ ሐሳብ ሲምፕል ጠበንጃና አይመርጋፍ ሐሳብ ትግር ኩሰሪ ሆነ ደህንነት ህዝብ ትግራይ በዘረጋግስ መንገድ ዝፈጸው ነገር ዋላ ተዝደል ትጥቅ የማውረድ ሐሳብ ዝም ብሎ ጠመንጃ የማራገፍ ብቻ ተደርጎ መወሰድ የለበትም። የትግራይ ህዝብ ደህንነትን በማያረጋግጥ መንገድ የሚፈጸም ነገር እኔ ብፈልግ እንኳን እኔ ብቀበለው ጻድቃን ቢቀበለው እንኳን የትኛውም ሰው ነው ህይወቱ አደጋ ውስጥ ይያለ የህዝቡ ደህንነት አደጋ ውስጥ ወድቆ ይያለ ትጥቁን የሚያስረክበው ይህ ግልጽ መሆን አለበት። ህይወቱ አደጋ ነው ናይ ህዝቡ ደህንነት አደጋ ነው ወዲኦን ሃለው ተዘረክ ስለዚህ ክሊር ኮንፈለሎ ሁለቱ ወገኖች እንዲስማሙ ከፍተኛ ጥረት ግፊትና ጫና ያደረጉት የዩናይትድ ስቴትስ ባለስልጣናትም ኤርትራ ጦሯን ከኢትዮጵያ አለማስወጣቷ ብዙ የተባለለትን ስምምነት ሊያደናቅፈው እንደሚችል ያስጠነቀቁ ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ከሚል ማዕረጋቸው ውጪ ስማቸው እንዲጠቀስ ያልፈልጉ አንድ ባለስልጣን ባለፈው ሳምንት እንዳሉት አስመራ ስምምነቱን ካደናቀፈች ዩናይትድ ስቴትስ ኤርትራን በተጨማሪ ማዕቀብ ለመቅጣት አታመነታም። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ወይዘሮ ሞሌ ፊም ኤርትራ ስምምነቱን ካወከች መንግስታቸው ኤርትራ ላይ ተጨማሪ ማዕቀብ እንደሚጥል አስታውቀዋል። ተንታኝ ያሬድ ጥበቡ እንደሚሉት ግን ዩናይትድ ስቴትስም ሆነች ዓለም አቀፉ ማህበረሰብ ኤርትራን መቅጣት መቆጣት የሚችለው ኤርትራ ጦሯን ከኢትዮጵያ እንድታስወጣ የኢትዮጵያ መንግስት በይፋ ጠይቆ የኤርትራ መንግስት እምቢተኝነት ሲረጋገጥ ብቻ ነው። ሰላም ያስፈልጋል። ይህን ሰላም ለማግኘት ደግሞ የኤርትራ ጦር መውጣት አለበት የሚለውን ከልባቸው ተቀብለው በፊት ለፊት በግልጽ በዓለም ህዝብ ፊት የኤርትራ ጦር ውጣ ተብሎ ሲጠየቅ ፈቃደኛ ማይሆን ከሆነ አስገዳጅ ሁኔታ መፍጠር የሚቻለው የኢትዮጵያ መንግስት በፊት ለፊት የኤርትራ ጦር ከኢትዮጵያ ግዛቶች እንዲወጣ የሚጠይቅ መግለጫ ካወጣ ብቻ ነው የሚሆን የሚመስለኝ። ያን ካደረገ ኢቨን የሌሎች ዓለም አቀፍ ማህበረሰብ ኃይሎች የማስፈራራት ኢቨን የወታደራዊ እርምጃ እንወስዳለን ብለው እስከ መዛት ምናምን ተጽዕኖ ሊያደርጉ የሚችሉበት እድል አለ።
የአሜሪካኖች የማዕቀብ ዛቻ ኤርትራን ማስገደዱንም አቶ ያሬድ ይጠራጠራሉ። ማዕቀቡን የኤርትራ ባለስልጣናት ያደጉበት ነው ይሉታል። እንደገና አቶ ያሬድ የስቴት ዲፓርትመንቱ ባለስልጣን እንዳለችው በኢኮኖሚ ጫና እንጥላለን የሚለው ነገር ኤርትራ በዛ ያደገ መንግስት ነው፣ በዓለም አቀፍ ተጽዕኖ ስር የኖረ መንግስት ነው። ስለዚህ ለዛ ብዙ ቁብም አይሰጥ ግድም የለው። ኢትዮጵያ ላይ በመቆየት የሚያገኘውን ጥቅም የበለጠ አድርጎ ስለሚያይ በቀላሉ እሺ ይላል ብሎ ማሰብ አይቻልም። በማዕቀብ ፍርሃት ሊሆን የሚችል ነገር አይደለም። እና ሪሊ የዚህ የኤርትራ ጉዳይ ጠቅላላ የፕሪቶሪያውን ስምምነት እንዳያፈርሰው ሊታሰብበት ልንጨነቅበት የሚገባ ጉዳይ ይመስለኛል። በበኩል የኤርትራ ባለስልጣናት ዝምታ በእርግጥ ግራ ከማጋባት አልፎም ያስፈራልም። ስምምነቱ ሙሉ በሙሉ ገቢር መሆን አለመሆኑም በአስመሮች ውሳኔ ላይ ያደረ ነው። ሁሉም ግን ያው በጊዜ ሂደት የሚታይ ነው። ነጋሽ መሐመድ ነኝ።